ክልሉ በየቦታው ሰው እየሞተ ነው ብሎ ህብረተሰቡ ያለውን መንግስት እንዲያጠለሽ ቅስቀሳ ስታደርግ ነበረ ቅስቀሳ የሚያደርጉ ሰዎችን አሞ ፈርዶስ አሬብ ቅስቀሳ የሚያደርጉ ሰዎችንም ያው በየቦታው መድባ እንደነበረ መረጃዎች ደርሰውኛል ታስክ ፎርስም የመሰለ ነገር በየኮሚኒቲው በአማራ በኦሮሞ በትግሬ በስልጤ በጉራቄ በሀዲያ በከምባታ በወላይታ በሲዳማ ትላልቅ በሆኑ ብሔሮች ላይ ታስክ ፎርስ የመሰለ ነገር በጥቂት ካድሬዎች አማካኝነት እንዳቋቋመች መረጃው ደርሶኛል እንዲሁም ከየብሔሮቹ ቀደም ብለው ካድሬ የነበሩ ተጠርተው ኢትዮጵያ እንዳሉና ገንዘብ ያው ለዚህ ጉዳይ ገንዘብ ከመለወጡ በፊት አሪብ አብዱል ሐኪም አብደላ እና በሪሃብ ሪሃብ ሐኪም እና በየአካውንታቸው ላይ ገንዘብ እንደከተተች ያው መረጃዎች ደርሰውኛል ለዚህም ደግሞ ከላይ ከጠራኋቸው ብሔሮች ጠርታ እዛ በምስጢር ያው ስልጠና ስትሰጥ እንደነበረች መረጃው ደርሶኛል ይኸውም ስልጠና ምንድን ጦርነቱ ያው ለወያኔ የሚያግዝ ለወያኔ ሲምፕታይዘር የሆነ ለወያኔ አጋዥ የሆነ ፕሮፓጋንዳና ቅስቀሳ እንዲደረግ ማለት ነው ከላይ ካላይ በጠራኋቸው ኮሚኒቲዎች አማካኝነት ማለት ነው ብሩን በዘመዶቻቸው በራሳቸውም በሚሊየን የሚቆጠር እስከ ስድስት ሰባት ሚሊየን ድረስ ተሰጥቷቸው ሲያስገቡ እንደነበረ በአጋጣሚ የኔም ቤተሰብ የሆነ ሰው ከዚህ ከካድሬዎቹ ጋር በሆነ ነገር ግንኙነት ያው ነበራቸውና ስማችሁ እናስገባ ብለው ያው እንደገባ ያው ደርሼበታለሁ ስለዚህ ከዚህ ተጠርተው የሄዱ አሁንም በደንብ አዳምጡኝ ከጉራጌ ከኦሮሞ ከትግሬ ከአማራ ከስልጤ ከከምባታ ከሀዲያ ከወላይታ ከሲዳማ ትላልቅ ከሆኑ ከሀደሬ እና ከቤኒሻንጉል ወዘተ ከጋምቤላ ከነዚህ ከአሜሪካ ከዲያስፖራ አስጠርታ ወስታ በስማቸው ገንዘብ እንደ ከተተች ማለት ነው ከአረባ ገርም እንደዚሁ ከያገሩ ማለት ነው ከአውሮፓ ከደቡብ አፍሪካ ድሮ ለእሷ ይሰሩ የነበሩ በስማቸው እንግዲህ ገንዘቡ ብዙ ስለሚሆን በዘመዶቻቸውም ሲያስገቡ እንደነበረና እንደዚሁም ደግሞ በያሉበት ሀገር ታስክ ፎርስ አቋቁመው ፕሮፖጋንዳ በዚህ ባለው መንግስት ላይ የጥላቻ ፕሮፖጋንዳ ህግ አላስከበረም ምናምን የምል ጦርነቱ ከመጀመሩ በፊት ማለት ነው ይህን አደራጅታ እንደነበረ አሁን ደግሞ ያው መንግስት ይሄ ጦርነቱን እንደጀመረው ተደርጎ እንዲወራ ሪሃብ ሪሃብ አወል ፈርዶስ አሞ ፈርዶስ እና ይህንን እያደረገች እንደሆነ ሁሉም ጥንቃቄ እንዲያደርግ ማለት ነው ሁሉም በአይነ ቁራኛ እንዲጠብቃቸው ይሄ ታስክ ፎርስ ያቋቋሙት ታስክ ፎርስ ወይም ይሄ የሽምግልና የምናምን በየ ያቋቋሙት የዚህ የወያኔ አካል እንደሆነ በማወቅ አዲስ የተቋቋመ ነገር ካለ የወያኔ ነው በምል እናንተ በጥርጣሬ እንድታዩትና እንድትፈትሹ ማለት ነው እንግዲህ ገንዘብ የወሰደው ሁሉ የተቋቋመው ሽማግሌው ምናምን አይደለም ጥቂቶች ሁለት ሶስት ሰዎች ናቸው ማለት ነው ይሄን ሁላችሁም እንድታውቁ ማለት ነው ይሄን ካልኩ በኋላ እንግዲህ ብዙ ምነግራችሁ ነገር አለ በዘር ዙሪያም ሱማሌን ምሳሌ በማድረግ ማለት ነው ሌላው አሁን ቲፒኤልፍ ትግራይ ምድር ላይ ቤተ ክርስቲያን ውስጥ ተደብቃለች ቤተ ክርስቲያንን እንዳንመታ ተቸግረናል አሜን አማን አሬብ አሜ አማን አሬብ እና ተቸግረናል የሚል ነው እን እንዴት ነው ቤተ ክርስቲያንን ስታቃጥል ገንዘብ ከፍላ እንዲቃጠል ስታደርግ አልነበረም እንዴ አሁን ስትከበብ ቤተ ክርስቲያን መከለያ ፈለገቻት ማለት ነው መስጊዶችንም እንደዚሁ እነመውጣን የመሳሰሉ ገንዘብ ከፍላ ያው ከጀርባ ሆና ከሌሎች ከጽንፈኞች አካል ሆና ስታቃጥል አልነበረም እንዴ እና አሁን ለመደበቅያ ፈለገቻቸው ማለት ነው ይሄ ከሆነ ቤተ ክርስቲያን ሆና በመከላከያ ጋር በመከላከያ ላይ የምትተኩስ ከሆነ መስጊድ ሆና በመከላከያ ላይ የምትተኩስ ከሆነ ህዝባችን ለማገዳደል ህዝባችን ለመግደል ህዝባችን ለመበጥበጥ ከሆነ ቤተ ክርስቲያንም መስጊድም ውስጥ ካለች ባለችበት ከነ መስጊዱ ከነ ቤተ ክርስቲያኑ እርምጃ ሊወሰድባት ይገባል ማለት ነው ምክንያቱም ቤተ ክርስቲያኑንም እንሰራዋለን መስጊዱንም እንሰራዋለን አገራችን ግን ልንሰራት አንችልም አገራችን አንዴ ከፈረሰች ልትሰራ አትችልም የሰው ህይወት ደግሞ ሊሰራ አይችልም ታስታውሳላችሁ በተለያዩ ቦታዎች ቤተ ክርስቲያኖችን እንግዲህ ሲያቃጥሉ ሰዎች ሞተዋል አሁን በሱማሌ ክልል እንግዲህ ምስጋና የግባው ለሙስጠፌ መሐመድ ቤተ ክርስቲያኖችን መልሶ ሰርተዋል ቤተ ክርስቲያኖች ተቃጥለዋል ሰዎች ሞተዋል ሰዎች ግን አልተመለሱም ሰዎችን ልንሰራቸው አንችልም ልንመልሳቸው አልቻልንም ቤተ ክርስቲያኑ ተሰርቶ አልቋል እንደዚሁም በሞጣም በአማራ ክልል ቤተ ክርስቲያን ማለትም መስጊዶች ተቃጥለዋል መስጊዶቹ የተሰሩ ናቸው ስለዚህ ወያኔ ቤተ ውስጥ ከተደበቀች እዛው በተደበቀችበት እርምጃ መውሰድ ነው በ ምንም ማሳውቁ ጥሩ ነው ለህዝብ እዛ ሆና ቀደም ብላ ብጥብጥ እንዲነሳ ሁከት እንዲነሳ ስታቃጥለው የነበረውን ቤተ ክርስቲያንና ስታቃጥለው የነበረውን መስጊድ አሁን ለመደበቂያ ከፈለገችው እዛው መስጊድ ውስጥ ወይም ቤተ ክርስቲያኑ ውስጥ መቅበር ነው እርምጃ መውሰድ ነው አሱን አስፓስብል ማለት ነው ጊዜ ሳይሰጥ ማለት ነው እና ይህንን ማድረግ አለብን ቴንኪው አብዱልሀኪም ቴንኪው ከጎነት ነው በርታ አዎ ቴንኪው እኔ ለግሌ አይደለም ለቤተሰቤ አይደለም በአጠቃላይ ለሀገር ነው የምታገለው ለገንዘብም አይደለም ታውቃላችሁ ፌስቡክ ያው አይከፍልም ሙሳ አሪብ ሙሳ ዋበላ አሪብ አላየሁም ነበር ሁላችሁም አሪቡ ዛሬ በጊዜ ነው እና ቤተ ክርስቲያን ውስጥ ተደብቃ ቤተ እንግዲህ መከታ አርጋ ከለላ አድርጋ ችግር ላይ የምል የሚል መከላካያው ሚኒስቴሩ ለተናር ጀነራል ብራኑ ጁላ መግለጫ ሰተዋል እዛው መቅበር ነው እንደውም ጥሩ አንድ ላይ ተሰባስበው ስለተገኙ ይሄ እድል እንዳያመልጥ እዛው ባለችበት መከላከያው ቤተ ክርስቲያንም ይሁን መስጊድም ይሁን መቅበር ነው እኛ ቤተ መስጊዱንም ኑረዲን ሐሰን አረብ መስጊዱንም እንሰራዋለን ምንም ችግር የለም ህዝባችን ይኖር አገራችን ትኖር አገራችን ካለች ሁሉም ነገር እንግዲህ ይሰራል ማለት ነው እና ይሄ ነው እና ድል ለመከላከያችን ድል ለህዝባችን እንግዲህ ቲፒኤልፍን መስጊድ ውስጥም ካለች ቤተ ክርስቲያን ውስጥም ካለች ባለችበት እርምጃ መውሰድ ነው ይሄ የኢትዮጵያ ህብረተሰብ ለአንዴም ለደቂቃም የሚደራደረው አይደለም ይህንን ካልወሰደ መከላከያው ላይ ጥፋት ታደርሳለች ህዝባችን ላይ ጥፋት ታደርሳለች ባለችበት ቦታ ቤተ ክርስቲያኑ ውስጥም ይሁን መስጊድ ውስጥም እርምጃ መውሰድ ነው ነው አንድ የመጣሁበት ዋናው ዓላማ ይሄ ነው ሌላው የዘር ጉዳይ ነው አሁንም አንዳንድ ምሰማቸው ነገሮች ስላሉ ነው በዘር የዘርን ነገር አሁን ለመከላከያችን ከመከላከያችን ቆመናል መከላከያችንን መደገፍ አለብን ስንል ያው አንዳንዶች ደግሞ መሬታችን ተመለሰ ድል ለአማራ ክልል ድል ለአማራ ልዩ ኃይል ድል ለምልሻ የአማራ ክልል ምልሻም የአማራ ልዩ ኃይልም መከላከያ ነው ከአሁን በኋላ ከመከላከያ ጋር ተቀላቅሏል መከላከያ ነው የሚሆነው ይህንን የሚያደርጉት ወያኔዎችና የወያኔ ሲምፓታይዘሮች የኢትዮጵያን ባንዲራ በመልበስ አውቀው ለመከፋፈል ነው የሚያደርጉት ስለዚህ እኛ ኢትዮጵያን ሙባረክ አረብ ኢትዮጵያን እንግዲህ ማደራጀት ያለብን በዘር ሳይሆን በዘር ሳይሆን በአጠቃላይ በሰባዊ ወይም በሰው ልጅነት ነው በዘር ከሆነማ ዋጋ የለውም ይሄው አየን እኮ አሁን የተለቀቁ መሬቶች ወልቃይት ወረባቦ ወራያ ወዘተ ጠገዴ የምትሉት የኢትዮጵያ መሬት እንደሆነ አስረግጦ መንገድ ነው ከአሁን በኋላ የአማራ መሬት ነው ምንል ከሆነ መልሰን ያው የትግራይ ወይም ቲፒልፎች ያው የትግሬ ነው ሲሉ እንደነበረው ያው ከነሱ አልተሻልንም ማለት ነው ስለዚህ የኢትዮጵያ መሬት ነው እነዛን ህብረተሰቦች እዛ አካባቢ አማርኛ የሚናገር ትግርኛ የሚናገር ሰው ያስተዳድራቸው ምንም ችግር የለብንም ስለዚህ ካሁን በኋላ ይሄ ያከሌ መሬት ነው ይሄ የኔ መሬት ነው ይሄ የኦሮሙማ ነው ይሄ አማሩማ ነው ይሄ ሱማሉማ ስልጡማ ጉራጉማ ወላይቱማ ስዳሙማ ሀዲዩማ ወዘተ የሚለው ነገር መቆም አለበት የትም አያደርስም ማለት ነው መሬቱ የሁሉም ኢትዮጵያዊ ነው ለምሳሌ ከትግራይ መሬት እጥረት ካለ ወደ ስልጤ ዞን ክፍት ቦታ ካለ መጥቶ መስፈር አለበት ትግራይ ውስጥ ጥሩ ቦታ ካለ ለም ቦታ ወይም ሰፋ ያለ ቦታ ካለ ከስልጤ ዞን ሄዶ ትግራይ ውስጥ መስፈር አለበት እንደዚሁም ከአማራ ክፍት ቦታ ካለ ኦሮሞ ሄዶ አማራ ክልል መስፈር አለበት እንደዚሁም ደግሞ አማራ ኦሮሞ ውስጥ ክፍት ቦታ ካለ ህዝብን ሳያፈናቅል ማለት ነው ሄዶ መስፈር አለበት ማለት ነው ስለዚህ የኔ መሬት ነው የምለው ነገር ይህንን በፍጽም መቀበል የለብንም የኢትዮጵያ መሬት ነው የምለውን ወደዛ መሄድ አለብን ከዚህ በፊትም እንደተናገርኩት ልዩ ኃይሉን ወደ መከላከያ መቀላቀል ነው ማለት ነው ይህን ካልኩ በኋላ እስቲ ሶማሌን በዘር ተደራጅተው ወይም ደግሞ አንድ ዘር የሆኑትን ዛሬ በደንብ አዳምጡኝና ያደረግኩትን ጥናት እንደው ትንሽ ላደርሳችሁ ሱማሌ ውስጥ እንግዲህ በቋንቋም በሃይማኖትም በዘርም አንድ ናቸው በቋንቋ በሃይማኖት በዘር በብሄር አንድ ናቸው ዘር መጨረሻው ምን እንደሆነ እንድትረዱ ነው አሬብሬድዋን አክሰሰሪ ዘር መጨረሻው ወዴት እንዴት እንዴት እንደሚያረግ ምን እንደሚያደርስ ይህንን እንድታውቁ ወይንም ደሞ አታውቁም ማለቴ ሳይሆን እንድታውቁት ማለት ነው እንግዲህ እነዚህ ሰዎች በሁሉ ነገር አንድ ናቸው ከላይ እንዳልኩት በዘር በሃይማኖት በቋንቋ አንድ ናቸው ነገር ግን ምን እንደ እንደተዋጉ ምን ያህል እንደተጨፋጨፉ እዩ አራት ክላኖች ነው ያሉት ብሄሮች አይደሉ አራት ክላኖች ከብሄር በታች ናቸው ማለት ነው ምክንያቱም አንድ ቋንቋ ከተናገርክ አንድ ሃይማኖት ከተከተልክ እንግዲህ ብሄር አይደለም ክላነህ ማለት ነው ጎሳ ማለት ነው ማለት ነው እንግዲህ እነዚህ አራቱ ተከፋፍለው እኔ በልጣለሁ እኔ አሸንፋለሁ ብለው የት እንደደረሱ ምን እንደሆኑ ሶማሊያ ውስጥ ምን እየተደረገ እንደሆነ እንግዲህ ሁላችሁም የምታስታውሱት ነው እንግዲህ አባታቸው አንድ ነው ማን አባታቸው ሶማሌ አንድ ብሔር ናቸው ዋን ትራይፕ ማለት ነው ዋን ላንጉጅ ናቸው አንድ ቋንቋ ናቸው ዋን ሪሊጅን ናቸው አንድ ሃይማኖት ናቸው በአራት ነገር አንድ ናቸው አባታቸው አንድ ነው ሶማሌ ነው አንድ ቋንቋ ናቸው አንድ ሃይማኖት ናቸው አንድ ብሄር ናቸው እነዚህ ሰዎች አብረው ሊስማሙ ዘር ውስጥ ስለገቡ አልቻሉ ዘር ምናህል አስጠሊታ እንደሆነ ነቢያችን ስለ ላ ለ ናት እንደተናገሩት ጥንብናት እንዳሉት ምናህል እንግዲህ ወርዶ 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 ቤተሰብ እንደሚገባ ማለት ነው እነዚህ አራቱ የሱማሌ ክላ እንትኖች እንትኖች የሱማሌ ልጆች ማለት ነው የሱማሌ ልጆች ብላችሁ ውሰዱ አንደኛ ዳሮት ሁለተኛ ሀዊያ ሶስተኛ ራሃዌኔ አራተኛ ዴር ናቸው የማን ልጆች ናቸው የሶማሌ ልጆች ናቸው እነዚህ ቋንቋቸውም ሃይማኖታቸውም አንድ ነው አሁን ጦርነቱ በእነዚህ ባራቱ መካከል ነው እኔ በልጣለሁ እኔ በልጣለሁ በታላቅና በታናሽ ማለት ነው በቃ ምናሄል ዘር መቅጠር ምናህል እንደሚያገዳደል ማለት ነው ከዚህ ውስጥ አንዱን እስቲ መዝዤ ውስጄ ለምሳሌ ላምጣ ዳሮ ደሚሉትን ልውሰድ እንግዲ አራት ናቸው ዳሮት ዲር ሀዊያ ረሃዌኔ ይህው ሱማሌዎች ያዳምጡኛን ጠይቋቸው አሁን ዳሮድን ልውሰድ አንዱን መዝዤ ልውሰድ እንግዲህ ያ ደሞ ወዴት እንደሚሄድ ዳሮ ደሞ በራሱ ወደ ሰባት ሚደርሱ አሉ ማናቸው አንደኛ መረሃን፣ ሁለተኛ መጀርቴን ሶስተኛ ኦቤኔ አራተኛ ኦርተብሌ፣ አምስተኛ ለልከሴ ስድስተኛ ወርሰንገሌ ሰባተኛ ሀዋሌ ሀዋሌ ሚሉት አንዳንዴ አንዴ ይላል ሰባት ደግሞ እዛ ውስጥ አሉ ማለት ነው ለማን ለመራሃን ኦኬ ከነዚህ ከሰባቱ ደሞ የዚያድ ባሬ አስተዳደር የነበረው መራሃን ነው ከዚህ አድባሬ በፊት ይሄ ማ ቡሽሮ ነው የሚሉት ረሺድ ቡሽሮ ነው ማን ነው የሚሉት ደግሞ መጀርቴን ነው የማን ልጆች ናቸው የዳሮድ ማለት ነው እርስ በራሳቸው ደግሞ ፎኩክራል መናናቃል ተመልከቱ ወርዶ ዳሮድ ሰባት ነው ከሰባቱ ውስጥ ደግሞ የስልጣን ፍትጊያ እንደገና አለ ማለት ነው ማንና ማን ይፎካከራሉ መጀርቴንና መረሃን ማለት ነው አሁን ፈርማጆ መሐመድ ፈርማጆ ሚሉት የመረሃን ነው እነዚህ መጀርቴኖች ደግሞ እኛ አዋቂዎችንን እኛ ታዋቂዎችነን እኛ በቃ ሁሉ ነገርነን ብሎ የሚያስቡ ናቸው ጦርነቱ ተመልከቱ በጉሳ መካከል ምን ያህል እንደወረደ ከዚህ ደግሞ የወርድና መጀርቴን ደግሞ ራሱ ምን አለው ዑመር ማህሙድ ኢሳ ማህሙድ ዑስማን ማህሙድ መልከቱ ከዚህ ውስጥ ደግሞ ኡመር ማህሙድ እኔ የተሻልኩ ይላል የጎሳ ውጤቱ ወርዶ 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 ቤተሰብ እንደሚገባ ሁላችሁም እንድታውቁ ማለት ነው የኢትዮጵያውን ታውት የኢትዮጵያው እንግዲህ ነው 83 ትራይፕ ነው ሱማሌ አንድ ትራይፕ ነው ያው ሱማሌ ነው እኛ ሶስት ውስጥ ስንገባ ደሞ እዩት ኦሮሞ ወርዶ ወርዶ የት እንደሚገባ በየቦታው በየመንደሩ አማራው በየመንደሩ ተመልከቱ የዘር ውጤቱ ይሄ ነው ስለዚህ አዋቂ የሆነ ሰው ከማን ነው መማር አለበት ከጎረቤቱ አዋቂ በራሱ ከመድረሱ በፊት ከደረሰ ከጎረቤቱ ከሌላ ሰው ይማራል ይባላል የማያውቅ ሰው ሞኝ ደሞ በራሱ ይማራል በራሱ ደርሶበት ወይኔ ይላል ለዚህ አንድ ምሳሌ ልትቀሰላችሁ ከዚህ በፊት ኬንያ በነበርኩ ጊዜ ኬንያ አብሮኝ የነበረ ሶማሌ ባለፈው አገኘሁት እዚ ዲሲ አካባቢ አገኘሁትና ያኔ በጣም በዘር ውስጥ ተጠምዶ በጣም ያንዱ ዘር ሆኖ አሁን ሲሞን መጥቀስ አያስፈልግም በጣም ስሜታዊ ሆኖ ሲያወራ ነበረ ኬንያ በቀደም አገኘሁትና እንዴት ነው የደረሳችሁ ያንተ ዘርስ እንዴት ሆነ ተውተውተው አታንሳ ይሄ ዘር ውስጥ ምናምን አለኝ እንደ መርሳትም ብሏል ረስቶታል ወይም ረስቶኛል እኔም አስታወስኩት እንደዚህ እንደዚህ ቦታ በጣም መጥቶ እንግዲህ በኮሮናም ሊያቅፈኝ ፈለገ ኦኬ ብዬ እኔም አቀፍኩት በመጨረሻ ሲለው አይ ተውተውተውተው ይሄን ነገር ሁለተኛ አታንሳብኝ ዘርን ጉዳይ የዘር ጉዳይ ወርዶ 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 ቤተሰቦቻችን ነው የጨረሰው እህቶቼ ወንድሞቼ አባቶቼ አለቁ ማልካም አለቁ አይደለም አው ያኔ ኬንያ እንዲህ እንድስትል ነበር ያኔ ቶ ያኔ ወጣትነት ልጅነት ይዞኝ እኔ ጋር ማየ እንደማይመጣ ወይንም እኔ ቤተሰብ ጋ እንደማይደርስ መስሎኝ ነበረ በጊዜው የእኛ ክላን ክላን የበላይነቱን ይዞ ነበረ ግን ያው የበላይም የበታችን በሌለበት አይነት ሁኔታ አገራችን ራሳችን አፈረስናት የራሳችንን አይን በራሳችን እጅ አጠፋን ነው ያለው ትክክል ነው ግን የተማረው ያወቀው ብዙ ዳሜጅ ከደረሰ በኋላ ነው ብዙ ንብረት ከወደመ በኋላ ነው ብዙ ሰው ከሞተ በኋላ ነው እኛ ምን ደክመው ምን ለፋው ይሄ ሳይደርስ በቅድሚያ የተጠመደልንን ቦምብ እናክሽፈው ነው በራሳችን እግር ረግጠን ቦምቡን አፈንድተን እንዳናልቅ ነው ቤተሰቦቻችንንም ልጆቻችንም እንዳንጨርስ ነው አገራችንም እንዳናፈርስ ነው ይህንን ደሞ ያጠመደልን ማነው ነው ጠላቶቻችን የውጭ ጠላቶቻችን ግብፅ ናት ግብፅ ለጦርነቱ 50 ቢሊዮን ዶላር የምታወጣ ከሆነ ይህንን ብሔረሰብ ከብሔረሰብ ለማጋጨት ሰብ ለማጋጨት 300 ሚሊዮን ዶላር በታወጣ ቁጭ ብላ እየሳቀች ታበጣበጣናለች ስለዚህ ይህንን በማወቅ ሁላችንም አገራችንን መጠበቅ አለብን ሁላችንም ለሀገራችን ዘመቆም አለብን በዶክተር በወይዘሮ ሙፈርሃት በገዱ አንዳርጋቸው በደመቀ መኮንን ምንተው ነገር አይደለም ብ ጩመታ አሬብ ሀዲያ ጩመታ እና አሪቡ ብለናል ለአንድ ሰው ምንተው ጉዳይ አይደለም ሁላችንም ላገራችን ወታደሮች መሆን አለብን ይከፈለኛል አይከፈለኝም ውስጥ አገርህ መኖሯ በራሱ እኮ ደሞዝህ ነው ይከፈልሃል ማለት ነው ቤተሰቦች በሰላም መኖራቸው ራሱ ደሞዝ ነው ዞሮ ዞሮ አሁንም ቢሆን ሚጎዳው ሳይበላ ሳይጠጣ ሳይዘርፍ በሰላማዊ መንገድ የኖረው ህዝባችን ነው አሁን እኮ መቀሌ ውስጥ እየሆነ ያለው የበላው የጠጣው አይደለም እነዚህ ጥጋብ ወጠራቸው የሰውደም ደም ያንቀዠቀዣቸው የዘረፉት ሀብት መቀመጫ የከለከላቸው አካላቶች ናቸው የእነሱ ልጆች ደግሞ የሉም እዛ ይሄው ሰምታችኋል አብዛኛው አሜሪካን ምናምን ሲቲዝን ናቸው በመግዛትም በምንም ባይዘወይ አሜሪካን አሁን ተለውጦ እንደሆነ አላቅም ሁለት መቶ ሺህ ዶላር ካለህ ካሳየህ ወዳው ግሪን ካርድ ይሰጡ ነበር እነሱ ሁለት መቶ ሺህ ዶላር ማለት ብር ማለት ነው በዛን ጊዜ አገሪቷን ሲዘርፉ የነበሩ ናቸው ልጆቻቸውን ስትዝን አድርገው እነሱም ሲቲዝን ሆኗል አንዳንዶቹ ስለዚህ የትግራይን ህዝብ እነሱ እየማገዱት ነው ለማነው ነው ጥቅሙ ለማን ነው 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 የሚጠቀመው ነው እኛ ከዚህ ጦርነት ምን የምናገኘው ነገር አለ ማለት ነው ከቲፒኤል ስለዚህ ቲፒኤልፍን ለአንዴና ለመጨረሻ ጊዜ ለመከላከያ ሳንተው ለዶክተር አብይ ሳንተው ለወይዘሮ ሙፈርሃት ወዘተ በአጠቃላይ ለኢትዮጵያ መንግስት ሳንተው ሁላችንም ተባብረን ባሉበት ቲፒኤልፎችን ማለት ነው መደምሰስ አለብን ለዚህ ደግሞ የትግራይ ህዝብ የአንበሳውን ድርሻ ሊወስድ ይገባል ምክንያቱም በስሙ ሲነግዱበት ኖረዋል በየክልሉ ሰርቶ እንዳይኖር በነዚህ ሰዎች ሰበብ ጨቋኝ እንደሆነ በዝባዥ እንደሆነ ተደርጎ ገዢ እንደሆነ ተደርጎ ሰርቶ እንዳይበላ ክልሉ ተፈናቅሏል ይህን ያስደረጉት እነዚህ ጥቂት ሁለት መቶ መቶ የማይሞሉ ሰዎች ናቸው ስለዚህ የትግራይ ህዝብ ከዚህ በፊት ክስኪዩዝ ስንሰጠው ኖረናል ተበድሎ ነው ታፍኖ ነው አሪብ ፈትያ ጀማል ሁላችሁም አሪቡ ታበድሎ ነው ታፍኖ ነው ስንል ኖረናል አሁን ደግሞ እንዳይበደል እንዳይታፈን መከላከያ ከጎኑ ቆሟል አሁን እውነተኛ ኢትዮጵያዊነቱን የሚያሳይበት ሜዳውም ይኸው ፈረሱም ይኸው እያሳዩ ነው በርግጥ እያሳዩ ነው ስለዚህ ይሄ የትግራይ ህብረተሰብ ከመከላከያ ጎን ቆሞ እነዚህን ቲፒኤልፎችን እጃቸውን ይዞ ለመከላከያ መስጠት አለበት መከላከያ ከመድረሱ በፊት ባሉበት እርምጃ መውሰድ አለበት ለሰባት ሰዎች ለስምንት ሰዎች ለዘጠኝ ሰዎች ወይም ለመቶ ሰዎች ተብሎ የትግራይ ህብረተሰብ የስልክ መስመር ሳያገኝ የውሃ መስመር ሳያገኝ ለሳምንታት ለወራት መቀጠል ያለበትም። ይህንን ጦርነት መጨረስ ያለበት የትግራይ ህብረተሰብ የትግራይ ወጣት ነው ከዚህ በፊት ኤክስኪዩዝ ስንሰጥ ኖረናል ተበድለዋል ተጨቁኗል ነፃ አልወጡም ቲፒልፍ እያሰቃያቸው ነው ስንልኖረናል አሁን ግን ጊዜው ፈረሱም እኸው ሜዳውም እኸው አሪፍ አዳንገዞ የሪድዋን ሁሴን አድናቂ አዎ የሪድዋን ሁሴን ን ሪድዋን ሁሴን ጥሩ እያቀረቡ ነው ከመንግስት ጋር ሆነው ማሻ አላ አለ የጨምርላቸው ማበረታታት አለብን ማለት ነው እና ሁላችንም ሁላችንም መከላከያ ሆነን በየፌስቡኩ በየሚዲያው በየወሳፑ በየቫይበሩ ተጠንቅቀን መቆም አለብን ተጠንቅቀን ለመከላከያ ድጋፍ መስጠት አለብን የራሳችሁን ድምፅ አትናቁ ራሳችሁን አትናቁ ለውጥ ታመጣላችሁ አንዱ መቶ ሊያሳስት ወይንም ደሞ ሰውን ሊያወናብት ሲሞክር አይደለም ተሳስተሃል ብላችሁ መመለስ ማለት አንድ ወታደር ሆናችኋል ማለት ነው ለራሳችሁ ክብር ስጡ የናንተ የምትመልሷት መልስ ወይም እናንተ እዚ ፌስቡክ ላይ የምትለጥፏት ነገር በጣም ለውጥ ታመጣለች ትጠቅማለች ለዚህ ነው ለራሳችሁ ክብር ስጡ ምላችሁ ራሳችሁ ምንም ለውጥ አላመጣም ብላችሁ እንዳታስቡ ለውጥ ታመጣላችሁ ለውጥ ታመጣላችሁ የእያንዳንዱ ሰው እንግዲህ ድምጽ የያንዳንዱ ሰው እንግዲህ ያዘው ነገር ድምር ተደምሮ ነው ለውጥ ሚያመጣው እንግዲህ መከላከያ ውስጥ አንድ ወታደር እኮ አይደለም የሚዋጋው ከየብሔሩ ከየቦታው የተሰባሰበው አንድ ላይ ሆኖ ተዋክቶ ነው እንዴ ለውጥ ሚያመጣው ሊያሸንፈ ሄደው እኛም ደግሞ በዚህ መልክ ተሰባስበን በዚህ መልክ ሆነን ከመከላከያ ጎን ቁጭ ብለን ለመከላከያው ማበረታታት መስጠት አለብን ቀደም ብሎ የነበሩ ካድሬዎችም እንግዲህ አላህ ቀልብ ሰጥቷቸው ወደዚህ መመለስ አለባች እየሞተ ያለ ወይም በመሞት ላይ ያለን አካል ደግፈው የሚያመጡት ነገር የለም አሪብ ሙደስር ሙደስር እና ሁላችሁም አሪቡ እና ሁላችንም አንድ ላይ ቆመን በአንድነት ተባብረን ይህንን ኃይል መገርሰስ አለብን ውጭ ስላለን ምንም እናደርግም የሚለው ነገር አይሰራም ውጭ ያለው አካል ኢንተርኔት እንደፈለገ አለው ዩቱብ እንደፈለገ ያያል ፌስቡክ እንደፈለገ ያያል ገብታችሁ መጽሐፍ ኮመንት መስጠት አለባችሁ ኢትዮጵያን የሚያወግዙ መከላከያን የሚያወግዙ አካላት ደግሞ መልስ በመስጠት እናንተ መልሳችሁ ያንን አካል በማውገዝ መተባበር አለባችሁ ይህን ስታደርጉ አብይን መደገፍ አይደለም ኢትዮጵያን መደገፍ ነው ቤተሰቦቻችሁን መደገፍ ነው ህብረተሰቡን መደገፍ ነው ታቢይ እኛ የምናገኘው ደሞዝ የለም ግን ምንነገራት ምንጽፋት ነገር ሁሉ ለውጥ ታመጣለች አካባቢያችሁን እንድትጠብቁ ለማለት ነው ዘር ደግሞ ዞሮ ዞሮ ወርዶ ወርዶ ታች ድረስ እስከ ቤተሰብ ይገባል ያንን መተው ነው ህብረተሰባችን ሰርቶ የሚበላበት ከስደት የሚቆምበት ራሱን የሚችልበት መንገድ ማስተማር ነው ውስታሶችም ቄሶችም ዲያቆኖችም ሰው እንዳይሰርቅ እንዳይዋሽ ሰርቶ እንዲበላ እቺ አገር ኬተኛውም አገር የተሻለች እንደሆነች ለምለም አገር እንደሆነች ያንን ማስተማር ነው እኛ በግብፅ ከግብፅ የምናገኘው ገንዘብ ለጊዜው ምናልባት ይሄን አግኝተው ከዚህ ከወያኔ የቆሙ አካላት ለጊዜው እንጂ ራሱ እሳት ነው የሚሆንባቸው እሳት ነው ላኬራቸውም እሳት ነው ሲሞቱም እሳት ነው በአዱኒያም እሳት ነው ስለዚህ ወንድሞቼ እህቶቼ ወጣቶች በተለይ ቃበቷችሁን ጠበቅ አድርጋችሁ ከመከላከያ ጎን ከመከላከያ ጀርባ ተሰልፋችሁ በፕሮፓጋንዳው ስራ መስራት አለባችሁ።ፕሮፓጋንዳ ሲላችሁ እንድትዋሹ ያልሆነ ነገር እንድታውሩ አይደለም ያለውን እውነታ እየሰራችሁ ነው ደጋግሜ ይሄን ሚለው ለውጥ ስለሚያመጣ ነው ከዚህ በፊት በህዝባችን ላይ የተደረገውን በደል አብዲ ኢሳ ሙዓረብ በህዝባችን ላይ የተደረገውን በደል በህዝባችን ላይ የተደረገውን ወንጀል በማምጣት የተረሱ ነገሮችን በመለጠፍ በጣም ብዙ ልጆች ይሄን እያደረጋችሁ ነው በጣም እየሰራችሁ ነው ስለዚህ ይህንን በማድረግ የተቻላችሁን ሁሉ እንድታደርጉ ማለት ነው። ይሄን ስታደርጉ ለማን ነው የምታደርጉት? ለራሳችሁ ነው፣ ለቤተሰቦቻችሁ ነው፣ ለልጆቻችሁ ነው። የልጆቻችሁ አገርናት። አይደለም እንዴ አሁን አሜሪካ ያለው በአብዛኛው እንደው ይቅርታ አድርጉልኝና ልጆቹም አይገቡም ራሱም አይገባም ምታገለው እዛ ላለው ህዝብ እዛ ላለው ለጭቁ ህዝብ ነው ይሄን እንድታውቁ ባልኬር አሁን መከላከያ አሸንፎ ዶክተር አብይ አገሪቷን አስተካክለው አገሪቷን ቢመሩ ይሄቶቼ ወንድሞቼ አሉ የስ ብሄሬ አገሬ ሃይማኖቴ አለ እዛ ግን እኔ እዛ ሄጄ ስልጣን ምይዘው ወይም ለስልጣን ምወዳደር ሰው አይደለሁም ለዚህ ነው እኔ ከማንም ጋር ነፃ ሆኜ በእውነት ለኢትዮጵያ ብዬ የማስበውን ነገር የምናገረው ለማንም ሳሉግን ግን ማለት ነው ምክንያቱም ከወገንክ አንድ ስልጣን ትፈልጋለ አንድ ገንዘብ ትፈልጋለህ ማለት ነው እኔ ተሰርቶ በሚባለበት እገር ነው የምኖረው የቻልኩትን አህል ሰርቼ እኖራለሁን አገሪቷ ሰላም ስትሆን ደግሞ በሰላማዊ መንገድ አገሬ ናትና የተቀረበረባት አገር ነችና ገብቼ ተዝናንቼ እንደፈለግኩ ቤተሰቦቼን አይቼ እንደፈለግኩ ተዘዋውሬ አገሬን ኦሮሚያ አማራ ትግሬ ሳልል የአገሬን ንጹህ የአገሬን ታሪካዊ ቦታዎች በሰላማዊ መንገድ ተዛዙሬ አያለው ይሄ ሲል እኔ አያለው ስል እናንተም ጭምር ማለት ነው ስለዚህ ሁላችሁም ይህንን ጦርነት በሰላማዊ መንገድ ወይም በመንግስት አሸናፍነት እንዲበቅ እንዲበቃ ወይንም ደግሞ በመንግስት አሸናፊነት እንዲደመደም ደመደም ምንችለውን ሁሉ ማድረግ አለብን። አላህ እንግዲህ ይችን ነገር ይጠብቅልን በቅርቡ ድል ይመጣል በእርግጠኝነት ድል ይመጣል ሁል ጊዜ ተበዳይ ነው ያሸንፈው በዳይ አሸንፈው አያውቅም በህይወታችን ያኔም ቲፒኤልፍ ያሸንፈው ተበዳይ ስለ ነው አሁን ግን በዳይ ነው በተቃራኒው በዳይ ነው በዳይ ሰአላህ ወኪል አረብ በዳይ ስለሆነ በዳ ያሸንፈው ያቅም ተበዳይ ነው የሚያሸንፈው ተበዳይ አቅም ባይኖረው እንኳን የሱ እምባ አምላክ ይረዳዋል አላህ ይረዳዋል ራሱ ያሸንፋል አሁን ሄን ሁሉ ያደረገው ይሄን ሁሉ ተአምር ያደረገው የዚህ ህዝብ እንባ የዚህ ህዝብ ደም ነው በራሱ ጊዜ ሽምግልና ሲጠየቁ ሲለመኑ እምብ ብለው ታንቀሽቅሸው እንደ እሳትራት ሄደው ጦርነት ውስጥ የተማገዱት ማለት ነው እኔ ከዚህ በፊት የዛሬ ዘጠኝ አስር ወር ነግራችሁ ነበር አደለም እነዚህ ሰዎች ታ የሰው ደም ስላለባቸው የሰው እምባ ስላለባቸው እሽ ብሎ ሽምግልና አይቀበሉም በሰላማዊ መንገድ አይኖሩም ጦርነት ውስጥ ይገባሉ አንገታቸው ላይ ገመድ ተደርጎ ይጎተታሉ ብዬ ነበረ መጎተት እንግዲህ ሬሳ ልታገኙት ትችላላችሁ ሬሳቸውን በማይገኝ መልኩ አመድ ነው የሚሆኑት ያው ይህንን የምታዩት ነው ይሄ ደግሞ ይሄ ደግሞ ነው የተሰራው ግፍ ነው የተሰራው ወንጀል ነው የሰው ደም ነው የሰው እግር ተቆርጦ የሰው ብልጅ ተኮላሽቶ የሰውን ልጅ አስጎንብሰው ልክ እንደ በሬ አድርገው እስር ቤት ሲያርሱበት እንደፈለገ ሲጫወቱበት የነበረው ያጊፍ ራሱ እኮ አላህ አምላክ አለ እኔ ጉልበተኛ ሆኜ አንድን ሰው ሰው ሳያይ ቢበድለው ከአላህ ተደብቄ ላደርገው አልችልም ያያኛል ስለዚህ ወንድሞቼ እህቶቼ ነስሩ እየመጣ ነው ድሉ እየመጣ ነው ለዚህ ድል ደግሞ ሁላችንም ተባብረን አገራችን የሰላም አገር እንድትሆን ከስደት እንድንቆም እንዳንሰደድ በየአረብ አገሩ በየአውሮፓው እንዳንናቅ እንደገና ተከብረን እኛ ጋ ሰዎች ሲሰደዱ ሰዎችን አክብረን ምንኖር ዜጎች መሆን አለብን ምንኖር ኢትዮጵያውያን መሆን አለብን ኢትዮጵያ ስትኖር ነው ሃይማኖታችንም ጎሳችንም ምናችንም እንግዲህ ልናወራ የምንችለው ማለት ከሌለች ካል ይህ ተበታትን ነው እንዲሆን የሚፈልጉ የውጭ ይላት በተለይ የግብፅ ከዚህ በውሃው የተነሳ የተሻላቸውን ሁሉ ያደርጋሉ ከአረቦች ከሀብታሞች ከምኖች ከመተባበር ባይዘወይ አንድ አህሎቹ እኛንም ይረዱናል ከግብፅ ባላቸው ችግር ማለት ነው እኛ ደግሞ ሀላፍነታችን ባለን እቅም የሌለን ነገር እናደርግ አይደለም ምን ነገር በፕሮፖጋንዳው በመደገፉ ላይ ማበረታታት አለብን ካድሬዎችን መጠበቅ አለብን መበርታት አለብን ድል ለኢትዮጵያ እና ወያኔ ላንዴና ለመጨረሻ ጊዜ እንደ አረም እንደ ጀሬ እንደ ቅምጬ ጀሬ የሚባል እህል ውስጥ የሚያድግ በስልጥኛ ነው እህልን የሚያበላሽ ቅምጨም ቅምጨም እንደዚሁ በአማርኛ አለ እህል ውስጥን ነቅለን ላንዴና ለመጨረሻ ጊዜ ነቅለን መጣል አለብን እንሻላ ስለዚህ አልhamdulillah ጥሩ ውጤት ያያየን ነው ያዝነውን ይዘን አልhamdulillah ይያል ለምቀጥለው ዲል ደሞ ወደፊት መገስገስ ነው እንግዲህ ከዚህ በፊት ታስተውሳላችሁ ብዙዎች አንዳንድ ሚድያዎች ሚዲያዎች ቲፒኤልፍን በአሸባሪነት ይፈርጅ ቲፒኤልፍን ለቃቅሞ ይሰል ነበሩ በምን አይነት ሁኔታ ነበር የሚያስረው ይኸው ሰሞኑን ምድረ ኮሎኔር ምድነ ጄኔራል በሙሉኮ ተሰልፎ የነበረው በዘር በዘር ማለት ነው እዛ ውስጥ ነበር እንዴት አድርጎ ነበረ ይህን ሊያስር ወይንም ደግሞ ይህንን በሽብረኝነት ሊፈርጅ የሚችለ ነበረው አሁን ጊዜው ነው አሁን በጣም ጥሩ በራሱ ጊዜ ማኖ ነክቷል በራሱ ጊዜ ታንጋሎ ወጥቷል በራሱ ጊዜ ራሱን አሳውቋል አሁን መልካም ነው እና ያው ሁላችንም አገራችንን እንጠብቅ ያቺ አገር የጋራችን ናት የዶክተር አብይ ወይንም የሙፈሪሃት ብቻ አይደለችም የሁላችንም ናትና እነሱ ከላይ ይኑሩ እንጂ እኛ ደግሞ ከታች ያለን የታች ሰራዊቶች ነን ለዚች አገር ሰራዊት ሆነን መከላከያ ሆነን